أب وولد ومنفس قدوس أحدو أملاك آمين. سنكسار زورها مقابي سوست وزموس لك أباب أسات عند أملاك بميون بابول بمنفس قدوس مقابي سوست بزيتك أن بس كندريا لتشوامو لك أنا باب أسات حمسا سمن تنيا هنا ويسكندريا لك أنا باب أسات بزوه قدوس أباك وزموس عرفة إهم أباتو نتنيا نانجوه يووها رخ راهيو يبزا يبيتي كريستيانا نمس أحفتنا ترقوامي أشوني ميوك نبر زيابيرن بوانجيلاوي ماركوس من برلاي لك أنا ببسنا شومات مرد أو يجبز أنقوس مقتر بنقس باسرا سمن تعمت لك أنا بابسا تونو تشوما بس شومم جزية يكبر بعد بيتي يجي تاتشيني جيسوس كريستوس من قوش بفريها جزي هابيرنا بتبب تبك أشو لأرسو كمي قبو كجبرو غنزابي يمي ترفاونا لاتو ماداري وشي ستاحتو نبار دغموم بيتي كريستيان هنسا مع السريا يود أم نبار مركام تقارون باية جزية سيطانة يالا هازن التوهم نقرقين يمي أزن باتن مكنيات بلاوة مدتا إيهم من ديناو بيتروس يمي بال باباس لأيتيبيا هاقرشوم نبار أبا ለኢትዮጵያ ሀገር ሹሞ ነበር። አባ ጴጥሮስም ወደ ኢትዮጵያ በደረሰ ጊዜ ጥቂት ዘመን በሰላም ኖረ። ከዚያም በኋላ የኢትዮጵያ ንጉሥ ታመመ። አባ ጴጥሮስንም ጠርቶ ሁለቱን ልጆቹን አቀረበ። ዘውዱንም ከራሱ ላይ አንስቶ ለአባ ጴጥሮስ ሰጠው። እነሆ እኔ ወደ ክብር ባለቤት ወደ ጌታዬ ኢየሱስ ክርስቶስ ይሄዳለሁ። እነሆም ሁለቱ ልጆቼ በፊት ናቸው። አንተም ለመንግስት የሚሻለውን አውቀህ ከሁለቱ አንዱን ከኔ በኋላ አንግሰው አለው። ንጉሱም ካረፈ በኋላ ጳጳሱ፣ መኳንንቱና የጦር ሰራዊቱ አለቆችና የመንግስት ሰራዊት አለቆች ተማከሩ። እርስ በርሳቸውም ለመንግስት የሚሻለው የሚያንሰው ነው ተባባሉ። ጳጳሱ አባ ጴጥሮስም ታናሹን የንጉስ ልጅ ቀብቶ አነገሰው። በኢትዮጵያ መንግስት ዙፋን ላይ የሚያስቀመጠው ጥቂት ዘመንም በሰላም ኖረ። በዚያም ወራት ከሶሪያ አገር በሆኑ በሁለት መነኩሳት ልብ ሰይጣን አደረ። ከአጳንጦኖስ ገዳም እስከሚደርሱ ከቦታ ወደ ቦታ ይዞሩም ነበር። በዚያም በአጳንጦኖስ ገዳም ጥቂት ቀኖች ተቀምጠው ሳለ ስራቸውም ክፋት አባረሯቸው። ተቀምጠው ሳለ ስራቸውም ክፋት አባረሯቸው። ከዚያም በኋላ አንዱ ጳጳስ ሁለተኛውም መረዳት ሊሆን እርስ በርሳቸው ተስማሙ። ተነስተውም ወደ ኢትዮጵያ ደረሱ። የሐሰት ጽሑፎችንም ጻፉ። ያጽፋቸውም እነርሱ ከእስክንድርያው ሊቀነ ጳጳሳት ከአባ ቆሞስ ዘንድ ተሹመው እንደመጡ የሚገልጥ ነበር። በዚያም ጽሑፍም እኛ ያልሾምነውና ወደ እናንተ ያላክነው ራሱን ጳጳስ ያደረገው ስሙ ጴጥሮስ የተባለ ሰው ወደ እናንተ እንደመጣ ሰምተናል። እርሱ ሐሰተኛ ነው እንጂ እውነተኛ አይደለም። ይህን ጽሑፍ ይዞ የሚመጣው ግን ስሙ ሚናስ የሚባል ጳጳስ በእውነተኛ የሾምነውና ወደ እናንተ የላክነው እውነተኛ ነው አሉ። ሁለተኛውም እንዲህ ብለው ጻፉ። ጳጳሱ ጴጥሮስ ታላቁን ትቶ ታናሹን የንጉስ ልጅ አነገሰው። ይህም የማይገባ ነው፣ አመጽ ነውና። እኒህም ክፉዎችና ሐሰተኞች ሁለቱ መነኩሳት ሚናስና ፊቅጦር የሐሰት ጽሑፋቸውን ሳይጽፉ ወደ ጳጳሱ ጴጥሮስ ደርሰው ወርቅ ይሰጣቸው ዘንድ ፈለጉ። እርሱም ምንም አልሰጣቸውም። ይህንንም የከፋና የረከሰ ሥራ ሰይጣን አስተማራቸው። የሐሰት ደብዳቤውንም ጽፈው ወደ ታላቁ የንጉስ ልጅ ወሰዱ። እርሱም ከጥቂት ሰዎች ጋር ለብቻው ይኖር ነበር። እነዚያንም የሐሰት ደብዳቤዎች አነበቡለት፣ እጅግም ደስ አለው። ከዚያም በኋላ ብዙ ሰራዊት ሰብስቦ እኒያን የሐሰት ደብዳቤዎች በፊታቸው አነበበላቸው። ከንጉሱ ወንድሙ ጋርም ጦርነት ገጥሞ ድል አደረገው። ወንድሙንም አሰረው፣ የመንግስቱንም ስልጣን ያዘ። እንዲሁም ጳጳሱን ጴጥሮስን አሰረው፣ በሩቅ አገርም አጋዘው። ያንን ሐሰተኛ ሚናስን ጳጳሱ በጴጥሮስ ፈንታ አስቀመጠው። ከጥቂት ቀንም በኋላ ሐሰተኞች ፊቅጦርና ሚናስ እርስ በርሳቸው ተጣሉ። ፊቅጦርም በመንበረ ጵጵስና ያለውን ገንዘቡን ሁሉ ሰርቆ ወደ ግብፅ አገር ሸሽቶ ሄደ።
كبر يجبونا جيتاتشن يسوس كريستوس نم كادو كمان برب بس النو يسرق ونم جنزب خلوك زيابير يما يودون سراب مسرات عطفو ديك أنا باب باسات كوز موسم حستن يامي ناس يادرقون بس ما قزيه جيك عزانا دبريا بيونم بمسحف أو قزولا يو يتبيا نقوسم سمتو جيك عزانا حستن يامي ناس نميزو قدلو ጳጳሱ ጴጥሮስንም ከተሰደደበት ይመልሱት ዘንድ መልእክተኞችን ላከ፣ ግን ሙቶ አገኙት። ይህም ነገር በሊቀነ ጳጳሳት በቆዝሞስ ዘንድ ተሰማ። ሁለተኛው ጳጳስ አልሾመላቸውም። ከእርሱም በኋላ የነበሩ ሊቀነ ጳጳሳት አባ መቃርስ፣ አባ ታፍኒዮስ፣ አባ ሚናስ፣ አባ አብርሃም በእነዚህ ዘመን ከ911 ዓመተ ምሕረት እስከ 998 95 ዓመተ ምህረት ድረስ ለ84 ዓመታት ያህል ለኢትዮጵያ ሰዎች ጳጳስ ተሾሞ አልተላከላቸውም። የኢትዮጵያ ንጉስ ግን የጳጳሱ የጴጥሮስን ረዳት የነበረውን ወስዶ በመምህር ፈንታ ጳጳስ ሆነህ ተቀመጥ አለው። እርሱም እኔ ጳጳስ ሊሆን አይገባም፣ የሐዋርያትንም ስርዓት ሳልፈጽም የሐዋርያትንም ስርዓት ተላልፌ ይሄንን ልሰራ አይቻለኝም። ግን ልቀቀኝና ወደ ግብፅ ልሄድ፣ ጳጳስ እንዲሾምላችሁም ሊቀነ ጳጳሱን እለምነዋለሁ፣ ከዚያም በኋላ ወደ እናንተ መለሳለሁ እያለ ንጉሱን ማለደው። ንጉሱም ወደ ግብፅ እንዲሄድ አላሰናበተውም፣ ያለ ውዴታው ወስዶ የጵጵስናውን ልብስ አለበሰው እንጂ። የጵጵስናውንም ስራ እንዲሰራ አደረገው። አባ ቆዝሞስም እጅግ ሸመገለ። የሹመቱንም ዘመን ድህነትና ሰላምን የተመላ ነበር። በወንጌላዊ ማርቆስ ወንበርም 12 ዓመት ኖረ፣ በሰላምም አረፈ። እግዚአብሔር በጸሎቱ ይማረን ለዘላለሙ አሜን። አርኬ ሰላም እብለ ለሊቀ ጳጳሳት ቆዝማ ስብሐተ ልዑል ዘሕቀደስ አምሳለ ኬሩቤል በዜማ እንበለ ምክንያት አሐዱ ለብሔረ እግዚኦ እመ ተቆማ በህዝሃ በስሜቱ ለቤተ ክርስቲያን ሰላማ ወለእብሪቱ በሰናይ ፈጸማ። በዚችም ቀን ከፍኒዮስ አገር የሆነ አባ በርፍኒዮስ አረፈ። በረከቱ ከኛ ጋር ለዘላለሙ ትኑር አሜን። አርኬ ሰላም ለከ በርፎኒዮስ አብ ምልኡ ጥበብ ከመ መሃቶት ዘአስተረያከ ለሃገር ፈኒዮስ ህዝበ ለመርሃ ስመከ ህበሀ ይተግበር ክብካበ ርስእኑ አተርከበ በልብሰ ሐጽበ። መጋቢት 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ ቆዝሞስ የእስክንድርያ ሊቀነ ጳጳሳት፣ አባ ፐርፈኒዮስ ክቡር። ወራዊ ባህላት፦ ባታ ለግስትነ ማርያም ድንግል ወላዲት አምላክ፣ ቅዱሳን እያቄምና ወሃና፣ ቅዱሳን ሊቀነ ካህናት አበው ዘካርያስና ሰምጾን፣ አባ ሊባኖስ ዘምጣ፣ አቡነ ዜና ማርቆስ፣ አቡነ መድኃኔ እግዚኦ ዘደብረ በንኮል። ነገር ግን ወንድሞቼ ሆይ እናንተ የተማራችሁትን ትምህርት የሚቃወሙትን መለያየትና ማሰናከያን የሚያደርጉትን ሰዎች እንድትመለከቱ እለምናችኋለሁ። ከእነርሱ ዘንድ ፈቀቅ በሉ። እንዲህ ያሉት ለገዛ ሆዳቸው እንጂ ለጌታችን ለኢየሱስ ክርስቶስ አይገዙምና። በመልካምና በማያቆላምጥ ንግግርም ተንኮል የሌለባቸውን ሰዎች ልብ ያታልላሉ። ሮሜ ምዕራፍ 16 ከቁጥር 17 ዘአቀረብኩ መሐሌቴ ያዘክሪ አለአፍ እምዕለ ተጸመርኩ ዘለፈ ለአነበበ ተወከፈ ዘዴትዬ መጽሐፈ እንተ ርስክ እግዚኦ ጸሪቀ መብለ ተወክፉ ምዕለ ብኡ ብለአነ ዘተረፈ። ነቢያተ ቅዱሳን ወሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክተ ትጉሃነ
ديناجل عدي مناكوسات هيران باركو باركو غبايز عتي مكان سكارغاوي ليهيك وانسو هزانا لزاعت صفو بكرتاس ولا زاعت صفو انزاي درس لزاعم ببو ولا زي ترقمو بلسان حدس ولا زي اسمو قالو بزنا منفس بزولة امو مريم حركتا كلو مباس هبراي همارنا يسوس كريستوس جتاي هوي قبل تجلنا تشوف بزاتي تنسى بزو مباك هقبولتي لك بديهيتون أنستنيا ما باندي تقبلك له الجزية يميا قلقلو حالا أف ملاك تنيا السبك فشكري الجزية ما قرب لهن مسكانا تقبل نانتم قدسان نبيات يونجل سباكيان هواريا سماعت الناس أركان تقوان ملاك فسومان دناقل انديهم دقاقوش منكسات هوي لجواكي سايلي يمن سبا سببتن يقباي بوتا باركو ይህን መጽሐፍ ወረቀት አዘጋጅቶ ብራና ዲያምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና የዳመጠ በደለኛ ሁሉ የምታስምር የጌታዬ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ይቆየን፣ አሜን።